سلام تنايستلن يتودراتشو عدماج تامل كاتوشاتشن لمن لو يا كريستن نامنا تكتايوش انقوان لابرانة تمكتو بسلامنا بتينا عدرساتشو يه مسراك مجنانيانو يه إلتون زينا انهو كزيناو تشوكار شمال اسمار الساني بزاري زيناو تشاتشن سوست عبيت رسوشن اكاتنالي የተባበሩት መንግስታት የስደተኞች ከፍተኛ ተቋም UNHCR በሽመልባና ሂትሳትስ የስደተኞች ካምፕ እርዳታ ለማቅረብ እንደተቸገረ አስታወቀ። ሱዳን ከኢትዮጵያ ጋር ለገባችበት የድንበር ውዝግብ ኢትዮጵያን እየወነጀለች ነው። የከተራና የጥምቀት በዓል በአገር ውስጥና በውጪ እየተከበረ ይገኛል። ቀጥለን ወደ ዝርዝሮቹ እናመራለን። አብራችሁን ቆዩ። በሽመልባና ሂትሳትስ የስደተኞች ካምፕ ለተጠለሉ ዜጎች እርዳታ ለማቅረብ እንዳስቸገረው የተባበሩት መንግስታት የስደተኞች ከፍተኛ ተቋም UNHCR አስታወቀ። እንደ ተቋሙ ኮሚሽነር ፊሊፖ ግራንዲ ከሆነ ተጨባጭ የሰብአዊ መብት ጥሰት ሪፖርቶችና ግድያ ዝርፊያና የሴቶች መደፈርን ጨምሮ አሰቃቂ መረጃዎች ከአይን ማኞች በስፋት እየደረሳቸው ቢሆንም የድጋፍና እርዳታ ተልእኮ ለማከናወን የመንግስት ፈቃደኝነት አይታይም። ባለፉት 10 ቀናት ወታደራዊ ጥቃቶች መስተዋላቸውን ያስታወቁት ኮሚሽነሩ ጉዳዩ በእጅጉ እንዳሳሰባቸውና ለመንግስት ባለስልጣናት ጭምር አበክረው እንደገለጹ ተናግረዋል። ምንም እንኳን ወደ እንደዚህ አይነት ስፍራዎች በመሄድ አስፈላጊውን እርዳታ ለመስጠት የሚያስችል ዓለም አቀፍ ስምምነት ያለ ቢሆንም የመንግስትና ጉዳዩ የሚመለከታቸው አካላት መለሳለስና አፋጣኝ እርምጃ አለመውሰድ ትልቅዳ እንደሚያስከፍል አሳስበዋል። አስፈላጊው እርዳታ በወቅቱ ካልደረሰ ያያሌ ዜጎች ህይወት ቀን በገፋ ቁጥር እየከፋ እንደሚሄድም በአጽንኦት መናገራቸውን ከዩኤን ኒውስ ያገኘነው መረጃ ያስረዳል። በተያያዘ ዜና በትግራይ ክልል ላለፉት 2 ወራት ከግማሽ ሲካሄድ በቆየው ጦርነት ምክንያት ከፍተኛ የረሃብ አደጋና የበሽታ ወረርሽኝ እንዳንጃበበና እጅግ አስቸኳይ እርዳታ እንደሚያሻ Associated Press ወይም AP የተሰኘ የዜና አውታር ዘግቧል። የAP የኬንያ ዘጋቢ ካራ አና እንዳስነበበችን ከሆነ ከ4.5 ሚሊዮን ዜጎች በላይ የክልሉ አብዛኛው የህዝብ በሚባል ሁኔታ የአስቸኳይ የምግብ እህል አቅርቦት እንደሚያሻውና ከመቶ ሺህ የሚልቁ ዜጎች ደግሞ በሞት አፋፍ ላይ እንደሚገኙም የዓለም አቀፍ የምግብና ህክምና ድጋፍ እንደሚያስፈልግ እየተወሳ ነው። ዘጋቢዋ የዶክተርስ ዊዛውት ቦርደርስ ሐላፊ ሜሪ ካርመን ቬኖልስን ጠቅሳ እንደዘገበችው ከሆነ የችግሩ ስፋትና ጥልቀት በቃላት ሊገልጹት እንደሚከብድና አያሌዎች በየቀኑ እንደ ቅጠል እየረገፉ መሆኑ ጋድ እየወጣ መጥቷል። በእርዳታ ድርጅቶች ስሌት መሰረት 15 ኪሎ ሬሽን ለ4.5 ሚሊዮን ህዝብ ለማዳረስ ከ2000 የሚልቁ ከባድ ተሽከርካሪዎች ወይም ትራኮች እንደሚያስፈልጉና ከዚህ አንጻር የአገር በቀል የእርዳታ ድርጅቶች ተሳትፎና አስፈላጊነት እንደ አማራጭ የትኩረት አቅጣጫ የሚሰጠው ጉዳይ መሆኑን ተናግሯል። በአዲግራት የካቶሊክ እምነት አባት እማኝነታቸውን እንደሰጡት ከሆነ ደግሞ በጦርነቱ ጦስ ምክንያትና በረሃብም ምክንያት በርካቶች ህይወታቸው ያለፈ እንደሚገኝና የህክምና ተቋማትም በመውደማቸው ችግሩን የበለጠ አባብሶታል ብሏል። እንደ ቅርብ ጊዜ ዘገባዎች ከሆነ በአሁን ወቅት ከ60 ሺህ የሚልቁ ዜጎች አገር ለቀው የተሰደዱ ሲሆን ከ2.2 ሚሊዮን የሚበልጡ ሰዎች ደግሞ ቤት አልባ መሆናቸውና በክልሉ ተፈናቅለው በአሰቃቂ ኑሮ ሁኔታ ላይ እንደሚገኙ ሪፖርቶች ያስረዳሉ። ሱዳን በኢትዮ ሱዳን ድንበር ውዝግብ
ውጥረት እና ጥዘት የኢትዮጵያን እየወቀሰች ትገኛለች። የሱዳን መንግስት ኢትዮጵያ ሁለቱ ሀገራት በሚያዋስኑት የድንበር ይገባኛል ጥያቄ አካባቢ የጦር ጀቶቿን በማሰማራትና ወደ ድንበሯ ዘልቃ በመግባት በመታደርገው እንቅስቃሴ እያጦዘችው ነው ስትል መወንጀሏን ቀጥላለች። Voice of America በቅርቡ የሱዳንን የውጭ ጉዳይ ሚኒስትርን ጠቅሶ እንደዘገበው ከሆነ ዋዳ ሩድና አል ሊያ በተሰኙት መንደሮች በመንግስት የሚደገፉ ታጣቂዎች 8 ንጹሃን ዜጎችን ገድለውብኛል ስትል ኢትዮጵያን ትወቅሳለች። በቅርቡ የኢትዮጵያን ድንበር ዘልቆ የገባውን የሱዳን ጦር የጎበኙት የአገሪቱ ኢታማዦር ሹም ሌትናንት ጀነራል አብዱል ፈታህ አል ቡርሃን ኢትዮጵያን መወንጀላቸውን የቀጠሉ ሲሆን ይህንን መሬት ለማስመለስ ለ25 ዓመት ታግሰናል ሲሉ ተደምጧል። ጀነራሉ ጨምረውም ሱዳን ጠብ አጫሪነቱን አልጀመረችም፣ ኢትዮጵያ ግጭቱን ስለጀመረች አይን ላጠፋ አይኑን አናይ ፎር አናይ በሚለው መርህ መሰረት ነው አጸፋውን ለመመለስ የተገደደው ብለዋል። እንደ ሱዳን ባለስልጣናት ገለጻ ቢያንስ 34 ከሚሆኑ መንደሮች ነዋሪዎች ተፈናቅለዋል። በሱዳን የኢትዮጵያ አምባሳደር በበኩላቸው ሱዳን ይህንን ተግባር የፈጸመችው የኢትዮጵያ መንግስት በትግራይ ክልል እያካሄደ ያለውን ጦርነት እንደ ጥሩ አጋጣሚ በመውሰድ ነው ብለዋል። ይሁንና አያሌ ሱዳናውያን ይህንን የአምባሳደሩን ወንጀላ ሲኮንኑት ተስተውሏል። የሁለቱ ሀገራት መካረር በአስቸኳይ መፍትሄ ካላገኘ መዘዙ ሰፊና ጥልቅ እንደሚሆን ተንታኞች ያስረዳሉ። በመጨረሻም የከተራና የጥምቀት በዓል በተለያዩ የሀገሪቱ ክፍሎችና በውጪ በሚኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች እየተከበረ ይገኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ በፈለገ ዮርዳኖስ በመጥምቁ ዮሐንስ እጅ የተጠመቀበትን ዕለት የሚያስታውሰው የጥምቀት በዓል ለክርስቲያኖች በተለየ ለኢትዮጵያውያን የእምነቱ ተከታዮች ልዩ ትርጉም አለው። ሁላችን እንደምናውቀው በአገራችን ጥር 10 ቀን በከተራ በገጠር ወራጅ ውሃ ተከትሮ በከተማ ደግሞ ልዩ የውሃ ገንዳ ተዘጋጅቶ ታቦታት ደግሞ ከየመንበራቸው ወጥተው በጥምቀተ ባህሩ በማደር በልዩ ሃይማኖታዊና ባህላዊ ስነ ስርዓቶች ይከበራል። ምንም እንኳን በአሁኑ ወቅት በሚስተዋሉት የጦርነት፣ የግጭት፣ የሞት፣ የረሃብ፣ የስደትና እንግልት ዜናዎች ምክንያት የዚህ ዓመት የበዓል አከባበር ድባብ የደበዘዘ ቢሆንም ከሃይማኖታዊ እንድምታው በተጨማሪ የበርካታ የአገር ውስጥና ዓለም አቀፍ ቱሪስቶችን ቀልብ የሚስብ ደማቅና ቀለማም በዓል እንደሆነ ይታወቃል። ዝግጅት ክፍላችን በመላው ዓለም ለምትገኙ የክርስትና እምነት ተከታዮች መልካም የጥምቀት በዓል እንዲሆንላችሁ እየተመኘ በሌላ ተመሳሳይ ፕሮግራም እስከምንገናኝ ደህና ሁኑ በማለት የምሰናበታችሁ ከዜናዎቹ ጋር አብሬያችሁ የቆየሁት ሽመልስ መረሳ ነኝ። ሰላም።